ለል መልካም ስለሆነ መልካም ለመሆን እንሞክራለን አይደል? ዊ ትራይ ቱ ዱ አወር ቤስት እንደ እግዚአብሔር መልካም በምንችላት በየሰኮንዷ በየቀናችን እንደ እግዚአብሔር መልካም ለመሆን ትሬን እናደርጋለን ራሳችንን እናለማመዳለን ማለት ነው። እግዚአብሔር መልካም ስለሆነ ሂ ሶ ፐርፌክት የሚገርም ፐርፌክት አምላክ ነው። ኢየሱስ ጌታ ነው ለዘላለም አሜን ነው አሜን። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ጨዋ አምላክ የለምና እሱ ደግሞ አምላካችን ስለሆነ ይባረክ። አምላካችን አባታችን ፈጣሪያችን ሁሉ ነገራችን ነውና ስሙ ይባረክ ለዘላለም አሜን። እግዚአብሔር ስም ይባረክ። አይ ላቭ ዩ ቱ ሁላችሁንም ውድድ ማረጋችሁ ጌታ ኢየሱስ በሚያውቀው እንግዲህ የኔ ፍቅር ስለሆነ ይሄ ፍቅር ውስጣችሁ ሲገባ እኮ የምትጠሉት ሳይኖረው የእውነት አንዳንድ ጊዜ ሰዎች እንዲላሉ እኔ ከጌታ ጋር ሙቴ ተቀብሬ ተነስቻለሁ ምናምን ይልና ሰው ይጠላሉ። ጌታን አውቀዋለሁ አንዳንዴ እንደውም እኮ መካሪዎች ምናምኖች ናቸው። እና ሰውን የምትጠሉ ከሆነ ቼክ ዮርሰልፍ። ሰው ሊጠላ አይችልም። ቢሰድብ ይጠላ፣ ቢመታ፣ ምን ቢል፣ በቃ ሰው ስለሆነ ሰው ከራሱ ያንን አያደርግም፣ ሌላ መንፈስ ከሌለበት ድረስ። እና ልናፈቅር ልንወድ፣ የምር እኮ ልንወድ ነው የተጠራ ነው። አሜን። ዛሬ አም ግድ መንፈሴ ጥሩ ነው፣ ውስጤ ጥሩ ነው፣ የእግዚአብሔር መገኘት አብሮኝ አለ። ክብር ለሱ ይሁን በእውነት። እና አንደበቴን እንዲጠቀምበት ደግሞ አዝ ዩዥዋል አም ሬዲ። አንድ ሁለት ጥያቄዎችን እናነሳና የተጠየቁትን ማለት ነው፣ ከዛ እናወራለን ደግሞ እንነጋገራለን። አሜን። በእኔ ልክ ነው እግዚአብሔር ነገሮችን የሚገልጸው። በእኔ ቋንቋ ልክ፣ በእኔ የእውቀት ልክ እግዚአብሔር ይጠቀምብኛል። በዶንያ ሰፊው፣ ምንድነው በቴንት በድንኳን ሰፊው፣ በአሳ አጥማጁ ምናምን አለ የተጠቀመው። ክብር ለሱ ይሆንለት። እና ዛሬም ደግሞ በእኛ ቋንቋና በእኛ ቃል አወጣት፣ በእኛ ቃል አመራረጥ እግዚአብሔር ራሱ ይጠቀማል። አሜን ነው። ስለዚህ ደግሞ ደስ ይለኛል። እግዚአብሔር ወደዋለሁ በጣም በጣም የምወደው የኔን አምላክ የኔን ኢየሱስ እወደዋለሁ። አይ ላቭ ዩ ጋይስ፣ አይ ላቭ ዩ። እሺ፣ ውድድ ነው ማድረጋል። እሺ ኤልሻዳይዬ፣ እሺ እንጸልያለን። ነዋይናት ሁሌ መደ ጸልይላታለሁ፣ እንጸልይላታለን። ጌታ ይረዳታል። እህታችን አይደለች ምንድን ነው ጣት ገማ ተብሎ ተቆርጦ አይጣልም ይባላል አይደል? ለእሷ ብቻ ግን አይደለም። ተሳዳቢ መንፈስ ላለበት ሁሉ እንጸልያለን፣ ግን ለምድራችን እንጸልያለን። ምድራችን ላይ ያለው ነገር አንዳንድ ጥሩ አይደለም አይደለ? እና እግዚአብሔር ኢንቮልቭ እንዲያደርግ እግዚአብሔር ጣልቃ እንዲገባ እንጸልያለን አይደል? እግዚአብሔር ጣልቃ እንዲገባ የእግዚአብሔር መገኘት ያስፈልገናል። እንጸልያለን። እውነት ነው፣ እንጸልያለን። ኮመንት እየነበኩ ስለሆነ ነው። ተባረኩልኝ። ኦኬ፣ ሁለት ጥያቄዎች አሉ። አንደኛው ከኤክስ ቦይፍሬንድ ወይንም ከኤክስ ሀዝባንድ ጋራ ያልገባችሁ ነገር ሂኖር ወይንም ምን እንደሆነ ባላቅም፣ ግን ደግመውና በጣም አጭር አድርጌ አጠር ያለ ነገር ስለሱ እናወራለን። አሜን። ስለሱ እናወራለን። አንድ ሌላኛውን ጥያቄ ልንገራችሁ ነው፣ ወደዚህ እንመለሳለን ማለት ነው። ይሄኛውን ጥያቄ መጽሐፍ ቅዱስ ላይ ብዙ ሴቶችን ያገቡ ወንዶች አሉ እና ለምንድን ነው አንድ ሴት ለአንድ ወንድ ብቻ ያልነበረው? እና ያስ ፌር ነው ወይ ጥያቄ ነው በውስጥ መስመር የተላከልኝ። እንግዲህ በእኔ ልክ ደግሞ እመልሳለሁ ማለት ነው፣ በእኔ እውቀት ልክ ምን ሌሎች ደግሞ በራሳቸው እውቀት ልክ ሊያብራሩላችሁ ይችላሉ። መጽሐፍ ቅዱሳችን በመጀመሪያ ደረጃ እግዚአብሔር አምላክ ብሩክ ይሁን። ስለ እግዚአብሔር በእውነት እግዚአብሔር ይባረክ። ስለ ሕግ እግዚአብሔር ይባረክ። ሕግ ስለተሻረ እግዚአብሔር ይባረክ። ስለ ሁሉ የተሻሩ ሕጎች የሉም እንዴ ከመጽሐፍ ቅዱስ ላይ? አሉ እኮ አንዳንድ ሰዎች ጌታ ኢየሱስ ክርስቶስ እኔ የመጣሁት ሕግ ላጸና ነው እንጂ ሕግ አይደለም የመጣሁት ብሏልና ሕግ ሁሉ
አልተሻረም፣ ሁሉም በሁሉንም ህግ እናደርጋለን። ራይት አይደለም፣ ትክክል አይደለም፣ ትክክል አይደለም። እንደሱ ብሎ ሲጨርስ እሱን ካለ በኋላ ወረድ ብላችሁ ምን ምን ነው ባልንጀራን እንደ ራስ ውደድ፣ አትስረቅ፣ አታመንዝር እያለ 10 ትዕዛዝ ይሰጣል። እሱ ነው ህግ፣ እሱ ነው ህግ። እና እዚህ ላይ ለምንድን ነው መጽሐፍ ቅዱስ ላይ ብዙ ሴቶች ያገቡ አንዳንድ ወንዶች ያገቡ ያሉት እና ምንድን ነው ምን ትያለሽ ለምትሉኝ፣ መጽሐፍ ቅዱስ ላይ እግዚአብሔር የፈቀደው በህግ እንዲተዳደሩ ስላደረገ፣ ምክንያቱም አዳም ስለወደቀ በኃጢአት ከዛ በኋላ በህግ እንዲተዳደሩ አደረገ አይደል? በህግ እንዲተዳደሩ አደረገ፣ በህግ እንዲመሩ አደረገ፣ በኃጢአት ከወደቁ በኋላ ማለት ነው። ያ እዛ ውስጥ ያለ ህግ የወጣው ህግ የእግዚአብሔር ብቻ ሳይሆን የሙሴም የራሱ ህግ ነበረው። ሙሴም የራሱ ህግ ነበረው እና በሙሴ ህግ ትመራለህ ማለት ነው። የሙሴ ህግ ራን ያደርግሃል ማለት ነው። ስለዚህ እግዚአብሔር የነበረው ከርስ፣ የራሳችን ኃጢአት የነበረው እነዛ ሁሉ፣ ጌታ ኢየሱስ ግን ሲመጣ ምንድን ያደረገው? ሰው ሲፈጠር አንድ ወንድ ለአንድ ሴት ነው። አንድ ወንድ ለአራት ሴት አልተፈጠረም፣ ወይም አንድ ሴት ለምናምን ባሎች ወንዶች አልተፈጠረችም። አንድ ሰው ለአንድ ሰው ነው የተፈጠረው። እና እኔ ደግሞ የምከተለው ጌታ ኢየሱስን ስለሆነ ጌታ ኢየሱስ ክርስቶስ ያለው ለምንድን ነው ታዲያ ሙሴ የፈቀደላቸው አንደኛዋ ስት ባሏ ሲሞትባት ሌላ ያገባታል? ለምንድን ነው ታዲያ ሌላ ሚስትስ እንዲያገቡ የፈቀደላቸው ብለው ሲጠይቁት የልባቸውን የልባችሁን ድንዳኔ ስላየ ሙሴ የፈቀደላችሁ እንደፈለጋችሁ ብትሆኑ ይላቸዋል ጌታ ኢየሱስ። እና ግን የእግዚአብሔር ዓላማና ሀሳቡ የመጀመሪያው ጋብቻ የሚባለው አንድ ወንድ የአንዲት ሴት ባል እንጂ የብዙዎች ባል አይደለም፣ መሆንም አይችልም፣ አይችልም። እና መጽሐፍ ቅዱስ ላይ የነበረው እንትን አይደለም፣ በረከት ሳይሆን አንድ ሰው የብዙዎች ባል መሆን ዳትስ ናት ብለሲንግ አይደለም። ህግ በላያቸው ላይ ተጭኖባቸው ያ የህግ ውጤት ነው እንጂ የእግዚአብሔር ዓላማ አልነበረምም አይደለምም። የእግዚአብሔር ዓላማ አንድ ሴት ለአንድ ወንድ፣ አዳም የሔዋን ባል ብቻ፣ ለዛ ነው የተፈጠሩት ሁለቱ። ይህን ነው የማውቀው፣ ይሄ የኔ እውቀት ነው። ሌላው ኤክስ ቦይፍሬንድ ቦይፍሬንዴን ከጓደኞቼ ጋራ በጣም ትልቅ ጭቅጭቅ ውስጥ ነው ያለ ነው እና እስኪ ያንቺን እንትን ንገሪን እና ዳኝን። ቸርች ውስጥ ነው እና እንጨቃጨቃለን። ኤክስ ጮኛሽ የነበረ ኤክስ ሪሌሽንሽፕ፣ የትኛውም ኤክስ፣ ኤክስ ሀዝባንድ፣ ኤክስ ማለት የተለያያቸው አማርኛ ምን ማለት ነው ለምትሉ ሰዎች፣ ኤክስ ቦይፍሬንድ ምንድን ነው የሚባለው ንገሩ። ኤክስ ቦይፍሬንድ መፈተሽ ማግባት ማለት ነው አይደል? ኤክስ ቦይፍሬንድ ሌላ ሰው ጋር ሪሌሽንሽፕ እያለሽ የድሮ ባልሽን ጓደኛሽን ቦይፍሬንድ ስለ ብዙ ቦይፍሬንድ እጮኛ ቸርች ላይ ቦይፍሬንድ የሚባል ነገር ያለ አይመስለኝም። በኔ እውቀት ልክ ቸርች ላይ ቦይፍሬንድ ገርል ፍሬንድ የሚባል ጨዋታ የለም ቸርች ውስጥ። ቸርች ውስጥ እጮኛ ማቾች አይደል? እጮኛ የሚባል ነገር አለ። እጮኛ በሱ እናውራ። እጮኛ እጮኛሽ ትቶሽ ከሄደ አልፈልግም ካለ ከተወሽ ጓደኛሽ ሊሆን አይችልም፣ አይችልም። ኤክስ የሆነ ባልሽ ከፈታሽ በኋላ ቸርች አብራችሁ ስለምታገሉ ጓደኛሽ ሊሆን አይችልም። የሚያገናኛችኋን ነገር አለ። በመካከላችሁ ልጆች ካሉ በልጆቻችሁ ምክንያት በስልክ በሰው መካከል ልትገና ልታወሩ ትችላላችሁ። ልጆቻችሁን በተመለከተ ግን ጓደኛሞች መሆን አትችሉም። አይ ጓደኛሞች መሆን እንችላለን፣ ለሱ ወጥ እየሰራውለት ይዤለት ሄዳለሁ ቤቱ ድረስ። ምንም ከሌላ ሴት ጋር ሪሌሽንሽፕ ቢኖር እሱም እኮ አግብቷል፣ እኔም አግብቻለሁ እና ጓደኛሞች ሆነን መጠያየቅ እንችላለን የምትሉ ከሆነ ይኸውልሽ፣ እሱም ሚስቱን ይዞ ይመጣል። አንቺም ባልሽን ይዘሽ ትሄጂና አንድ ቦታ ላይ ሻይ እየጠጣችሁ ምናምን መጫወት ስትጀምሩ ምንም የፈለገውን ያክል እሱ ከሚስቱ ጋር ነው፣ አንቺም ከባልሽ ጋር ግን ወሬ ባወራችሁ ቁጥር ሪመምበር አንድ ቀን ተኝታችሁ እንደነበር ሪመምበር፣ አንቺና እሱ የምትፈላለጉበት በሴትና በወንድኛ ነው፣ እንደ ኖርማል ጓደኛ አይደለም። በምታወሩበት ጊዜ የሆነ ነገሩ ትዝታው ይመጣል።
ክሊክ ነው የሚያደርግ። አጠገብሽ ያስቀመጥሽውን ባል ትተሽ አጠገቡ ያስቀመጣትን ከአንቺ በኋላ ያገባትን ሴት ትቶ ከአንቺ ጋር እንዴት እንደሚተኛ በመጀመሪያ ደረጃ አንቺን ከወንድ ጋር ባየሽ ቁጥር የናቀሽ ወንድ፣ የጠላሽ የፈታሽ ወንድ ከሌላ ወንድ ጋር ካየሽ ቢያገባ ባያገባ አንቺን እንደገና ከዛ ሰው መንጠቅ ነው የሚፈልገው። ለምን ነው ታውቂያለሽ? እንዴት ወንድ አገኛት? እንዴት ሌላ ወንድ ፈለጋት? እኔ ጣልኳትን ሴት እንዴት ሌላ ወንድ ያገኛት ብሎ ወንድ ልጅ በዚህ ኤክሳይትድ ነው የሚሆኑት። ይሄ የወንዶች ባህሪ ነው። የተፈታች የፈታትን ክፉ ሴት ባለጌ እንኳን ብትሆን ሌላ ሴት ከሌላ ወንድ ጋር ሪሌሽንሽፕ ከጀመረች ወንዶች መቅናት ይጀምራሉ። በጣም እንደ ወንድ በጣም ቀናተኛ የለም፣ አይናገሩም እንጂ ናቸው እንጂ ሁሉም በውስጥ ናቸው እንጂ ሁሉም ሳይሆኑ ሞስቶፉ ወንድ ልጅ ቀናው ብሎ አያሳውቅም እንጂ እንደ ወንድ ልጅ ቀናተኛ የለም። አዎ በጣም ቀናተኞች ናቸው። ስለዚህ እህቶቼ የፈለገ ነገር ቢሆን ከሱ ጋር አብረሽ እየወጣሽ እየገባሽ ማለት ነው፣ እየተገናኘሽ እየጠጣሽ ሻይ ምናምን ትተኛላችሁ። ምንም ውሸት የለውም። ቸርች ኤቭሪ ታይም ባገኘሽ ቁጥር ከሌላ ሴት ጋር ሀይ ባለ ቁጥር አይነሽ የሚንጠለጠለው እሱ ላይ ነው። ምክንያቱም ሪሌሽንሽፕ ነበራችኋ፣ ግንኙነት ነበራችሁ። የምትጠዩ ወንድ እንኳን ቢሆን ጠልተሽ እንኳን ቢሆን ግን ምንም ማለት እናንተ አንቺና እሱን የሚያገናኛችሁ ነገር ከሌለ እሱም እናንተ መስሪያ ቤት የሚሰራ ከሆነ አንቺ ግን በሴቷ በኩል ጥሩ እንትን የሌለው ከሆነ ጓደኛሞች እስካልሆናችሁ ድረስ የሚመጣ ነገር የለም። ነገር ግን የምትገናኙ ለሻይ ለሆነ ነገር የምትገናኙ ከሆነ ጓደኛ ልትሆኑ አትችሉ፣ በፍጹም አትችሉ። ኤክስ ቦይፍሬንድ ኤክስ ሃዝባንድ ጓደኛሞች መሆን አትችሉ። ትተኛላችሁ ግጥም አድርጋችሁ ነው ትተኙት። አሜን አሜን ያልኳችሁ ደግሞ አሜን በሉ ለዚህ ብዬ አይደለም። ልክ አይደለም። አዎ ሰም ሪዝን ኮመንታችሁን እንዳላነብ እንትን ሆኖብኛል። ቴንክ ዩ። አሁን ገና ኮመንታችሁ መምጣት ጀመረ። እንትን ሆኖ ነበር አይታይም ነበረ አይደለ? እኔ በስደት እድሜ ያለቀ ባል የሚባል ወፍም የለም አለች አንዷ ልጅ። እና እኔ ቆይ እቺ ነገር እጀምራለሁ፣ አጋባችኋለሁ፣ ጥሩ ባልና ሚስት ፈልጌ አመላችሁን እያስጠናው በአካባቢያችሁ ባሉ ሰዎች አመላችሁን አስተካክሉ፣ ባላችሁበት ወንዶችም ሴቶችም ከሌላ ሴት ጋር ሪሌሽንሽፕ ምናምን ከሌላችሁ እንትን እያለን እናጋባለን። ፎቶችሁን ምናምን በደንብ ለጥፈን በደንብ ፐብሊክ ላይ ለጥፈን ስለ እናንተ ለዓለም አሳውቀን ይሄንን ከተስማማችሁ በመጀመሪያ እናንተን በቪዲዮ አይተን ፎቶ ትክክል መሆኑ የእናንተ መሆኑ አድራሻችሁን ካረጋገጥን በኋላ ለዓለም አሳውቀን ይሄ ሰውዬ ምንም አይነት ሪሌሽንሽፕ የለውም ብለን እንለጥፍና ከዛ በኋላ የላትም እሷ እንልና ሚዲያ ላይ ሁለት ሁለት ሰዎች እናገናኛለን። ግን ራሳችሁን ጥሩ ሚስት፣ ጥሩ ወንድ፣ ጥሩ ሴት አድርጋችሁ እንትኑ እስኪጀምር ድረስ ራሳችሁን አስተካክሉ። ዶን ጀጅ። ምን ጀጅ አደረግኩኝ ነው? አማርኛ ፕሮብሌም አለ። ሲስተር ነሽ ብራዘር ነ ስማችሁ ስለማይገባ ነው። አው በቃ የትዳር አገናኝ ኤጀንት ልክፈትና ላጋባችሁ። እናንተ ግን ራሳችሁን መጀመሪያ ቀረጹ። እግዚአብሔርን መፍራት ልመድ። አንብብ፣ አንተም አንቺም አንብቢ። ጥያቄና መልስ ይኖረዋል እዚህ ኤጀንት ውስጥ። ከምንም አይነት ሴት ጋር እንትን የሌለው መሆን አለበት። ከአሁን ጀምሮ ማቆም አለበት ማጭበርበር። ሴትዮዋም እንደዛው ምንም አይነት። ከዛ በኋላ እነዚህን ኳሊፋይ ካደረጋችሁ እግዚአብሔርን እንደምትፈሩም ቼክ እናደርጋለን። መፍራት መልመድ አለባችሁ። ባይብል አንብቡ። ጥያቄ ስለምንጠይቃችሁ ማለት ነው። ከመጽሐፍ ቅዱስ ጥያቄ፣ ይሄ የተለመደ ጥያቄ አይደለም የምንጠይቃችሁ። ስለዚህ መጽሐፍ ቅዱስ ማንበብ ጀምሩና የሌላችሁን ያልኩትን ያላችሁን አሁን አይ ሃቭ ኦልሬዲ እኔ ያላችሁን መቻልኩኝ። የሌላችሁ ያልተጋባችሁ ሲንግል የሆናችሁ እዛም እዛም አትዙሩ። በቃ እኛ እናጋባ፣ ኤጀንት እንከፍታለን።
እንደሱና አዎ ቢሮ ከፍታ አይ ከፍታለሁ፣ ቢሮም ይኖረኛል፣ እዚህም ላይ አናውንስ አደርጋለሁኝ። አለም ነው የሚያያችሁ። በቃ እንደሱ አድርገን እናጋባለን። ለምን ተብላችሁ አረብ ሀገር ብዙ ሴቶች አሉ ባል የሌለበት ቦታ፣ ሳውዝ አፍሪካ ምናምን ባንች ኦፍ ወንዶች አሉ ሴት የሌለ ሴት ፍለጋ። ስለዚህ ሁለቱን ሰዎች ማገናኘት ማለት ነው። እና ሁለታችሁም ባላችሁበት ቦታ ላይ በደንብ ተቀረጹ፣ ንጹህ ሁኑ፣ ጨዋዎች ሁኑ። ስለ እናንተ ፋይንድ አውት አድርገን ከዛ ላይ እናጋባለን ማለት ነው። መድኃኒዓለም ይባረክ። ምንድን ነው ማጋባት? ጥሩ ነው። የተቸገሩትን ሰዎች ማገናኘት እና ስራ ከብታለ ማለት ነው። ምንድን ነው ኢትስ ናት ቢግ ዲል እኮ እንጸልያለን። ትዳር ከፈጣሪ ነው። እውነት ነው። እየጸለይኩኝ የእግዚአብሔር ያልሆኑትን አናገናኝም ማለት ነው። ያገናኛል መድኃኒዓለም። ምናልባት ድልድይ ሳርጎኝ ቢሆን ለንጹህ ጋብቻ ሁኖስ ትሉና ትቀጥላላችሁ። እና ስለዚህ ከኤክስ ቦይፍሬንድ ከኤክስ ገርል ፍሬንድ ጋራ ጓደኛ መሆን አይቻልም። እንኳን ከነሱ ጋር አይደለም ወንድና ሴት ኤቭሪዴ የሚገናኙ ወንድና ሴት ጓደኛ መሆን አይችሉም አይችሉም። ለምን ገና ትገቢያለሽ? የማታውቂው ለምን ታገቢያለሽ? እንድታውቂው እንድትተዋወቁ ነው እንጂ የምናደርገው። ሰዎቹንማ አናውንስ አድርገን አስተዋውቀን ግሩፕን ፈጥርና እናወራና ከዛ ስለ ሰዎቹ አጥንተን እዛ ድረስ ነው የምናጠናቸው። እነሱ በማያውቁበት ሴትዮዋንም ሰውየውንም አስጠንተን አጥንተን ስንጨርስ ከዛ ማንነታቸው ሲታወቅ ረሰብለ ወይኔ ቆንጆቼ፣ እኔ ጸልያለሁ እግዚአብሔር ለሁላችንም ልብ ሰጥቶ ለሴትዮዋም ባሏን ለሰውየውም ሚስቱን እንዲያገናኝ እግዚአብሔር። አዎ ይሄ የብዙ ጥያቄ ስለሆነ ነው ሁልጊዜ ስለምጽፉልኝ ብዙዎቻችሁ አይደለ? ዝም በሉ እንጸልያለን። መድኃኒዓለም ይረዳናል። መጀመሪያ ራስሽ አግቢ። ስንት ላግባ እንግዲህ አግብቼ ተድሬ ፎቶዬን ለጥፌ ቪዲዮን ለጠፍኩላችሁ ስንት ሰው አገባለሁ? እኔ አንድ ሴት ነው አንድ በኢየሱስ ስም አንድ ወንድ ነው እንጂ ማግባት የምችለው የኔ ባለም የሚችለው አንድ ሚስት ነው አንድ እኔ ነው። ፉ ዝም በይ። የዘንድሮ ወንድ ጉድ። የዘንድሮ ወንዶች የማይታመኑትን አይ ይታመናሉ። የዘንድሮ ሴት ይላሉ እነሱም እኮ ሰብለ የዘንድሮ ወንድ አይታመንም ማለች። የዘንድሮ ሴት አይታመንም ነው የሚባለው እንደውም። ስለዚህ የዘንድሮ የሚባል ነገር የለም። ዘንድሮ እግዚአብሔርም አለ፣ ዘንድሮን ፊክስ ያደርግልናል። ስለዚህ ዘንድሮ ተስተካክሎ ሴጣንን አስወጥጠን እግዚአብሔርን አስገብተን አወራለሁ። ስለ ባልና ሚስት ተቀደሱ፣ ተቀደሱ፣ ተቀደሱ። ሌላ ወንድ ጋር አትሂዱ፣ ከባሉ ከአንድ ወንድ ውጭ ሌላ ሴት ጋር አትሂዱ። እኔ እድሜ ዘመኔን በሙሉ ይህን የማወራው እግዚአብሔር አቁሜ ከዚህ ጋር ውጪ እስካላለኝ ድረስ ዘመኔን በሙሉ ያ ተቀደሱ። ያለ ቅድስና እግዚአብሔርን ደስ ማሰኘት አይቻልም። በረከት የለም በዘመናችሁ ለቅሶ እንጂ። የአምስት ደቂቃ የሴክስ እርካታ ነው የምታገኙት። በተረፈ ላይፋችሁ ሚዝረብል ነው የሚሆነው። በእውነት ነው የምላችሁ ከእግዚአብሔር ጋር ካልሆናችሁ በቅድስና ካልሆናችሁ ላይፋችሁ ሚዝራብል ነው የሚሆነው። የፈለገውን ያህል ገንዘብ ብትቆጥሩ፣ የፈለጋችሁትን ያህል ሴት ብታሰልፍ እርካታ የሚባል ወደ አንተ አይገባም። የፈለግሽውን ያህል ገንዘብ ከወንድ ብትሰበስቢ፣ የፈለግሽውን ያህል ቤት ቢገዛልሽ፣ መኪና ቢገዛልሽ ምናምን እግዚአብሔር ከሌለበት ሚዝራብሎች ናችሁ። ህይወታችሁ ከንቱ ነው፣ ቴስትለስ ነው። ገብቷችኋል? እኔ እኮ ልጅ የዳርኩ ሴትዮ እኮ ነኝ። እናንተ ልጆች አግቢ ተጋቢ ምናምን፣ እኔ እኮ አሮጊት እኮ ነኝ፣ ትልቅ ሴትዮ እኮ ነኝ። እናንተ እንደው ሰው አታከብሩም እኮ። እናንተ መቼም አብሯችሁ የሚውሉ ሰው አታከብሩም። እኔ ልጅ ድር ያለው አይገባችሁም፣ ቋንቋ አይገባችሁም መሰለኝ። አንዳንዶቻችሁ ቋንቋ ቆይ እስኪ ሌላ ቋንቋ ፈልገን በትርጉም አሰማለሁኝ። እኔ እኮ እማማ ነኝ እኮ እማማ ሰብለ ነኝ። የስ ክብር ለጌታ ይሁንለት፣ አሜን። ስለዚህ በቅድስና ልጄ ስድራት በቅድስና እኛ እኔ በቅድስና ተቀድሰን ምሕረቱ በስቶልን በእግዚአብሔር ፊት አልቅሰን ያው አልቅሼ እኔ በተለይ እሷ እንኳን ምንም አታውቅም። አልቅሼ ማረኝ ይቅር በለኝ እኔ ጌታ ብዬ ከዛ
ከላይ ላይ ቁሻሻይን ጥርግ አርጎ ወስዶ በክብር ድሮ ፈርቼው እኖራለሁኝ። ፈርታችሁት እግዚአብሔርን ስትኖሩ በአቤት የሱ እኮ ሌላ ነገር ምንም በምድር ላይ አትፍሩ፣ እግዚአብሔር ብቻ ፍሩ። ዩል ቢ ሰክሰስ። የእውነት ረፍ እኮ ነው የምትሉት። ሜንታላችሁ ያልፋል፣ ጭንቅላታችሁ ያልፋል፣ ውስጣችሁ ያልፋል። ሁሉ ነገር ከመቅበዝበዝ ትድናላችሁ። በእውነት እንዲህ አይነት እኮ የሚገርም እኮ ነው። ሁሉን ነገሩን የሚሰጣችሁ ለምን መሰላችሁ? በሴክስ መካከል ላይ እግዚአብሔር ኢንቮልቭ ያደርጋል። ያ ይኸውላችሁ፣ በባልና ሚስት ሴክስ መካከል እግዚአብሔር ኢንቮልቭ ያደርጋል። እግዚአብሔር ከሌለበት ግን በመካከሉ ኢንቮልቭ የሚያደርገው ሰይጣን ስለሆነ በቃ ታሪካችሁን በሙሉ በወቀሳ ነው የሚያሳልፈው፣ በከርስ፣ በበሽታ፣ በተለያየ ነገር። ስለዚህ እግዚአብሔር ነው የሚሻላችሁ። ዶን ቢ ፉል፣ በቃ ሞኞች አትሆኑ። ከእግዚአብሔር ጋር ታርቆ መኖር ነው ደስ የሚለው በእውነት። ያ አሮጊት መባል አሮጊት ነኝ። አዎ አሮጊት መባል ስድብ እኮ አይደለም። ህፃን መባል ስድብ እንዳልሆነ ሁሉ አሮጊት መባል ስድብ አይደለም። ወጣት መባል ስድብ አይደለም። አዛውንት መባል ስድብ አይደለም፣ ክብር እንጂ። ለስድብ የምትጠቀሙበት ሰዎች ለእኔ ሳይሆን አረጋውያንን አታቅለሉ። እኔ ሰብልዬ እንኳን ጠንቅቅ አርጌ ልክ ይናቃለሁ እና የኔ እንትን እንዲህ ነቅረቅረቅ የሚያረጋት ሰው የለም። በዘመኔና በእድሜ ሁሉ ማየት ያለብኝን አይቻለሁ። ሴት ነኝ እና የሚያስደንቀኝ ነገር የሚያረገኝ ነገር የለም። ኢየሱስ ብቻ ነው ሁሌ የሚያረገኝ። ዋው የሚያረገኝ ኢየሱስ ብቻ ነው። ያለካሁት ያላየውን ነገር የምለው ኢየሱስን ብቻ ነው እንጂ ምን በዚች ምድር ላይ የሚያስደንቅ ህፃንም ሆነን አልፈናል። ቲኔጀርስ ሆነን አልፈናል። ሀያዎቹ ቤት ሆነን አልፈናል። እነዚህን ሁሉ በእነዚያ ሁሉ እድሜዎች መካከል ሁላችንም አልፈናል። እና ልንመክራችሁ የፈለግኩት ምንድን ነው፣ አንዳንድ ጊዜ እንደ ስድብ ሰዎችን ስትጠቀሙ ሌሎች ዲስሪስፔክት እያደረጋችሁ ነው። የራስህንና ዲስሪስፔክት እያደረግ ነው። አሮጊት የሚለው ቃል ሌሎቹን ሰዎች መሳደቢያ ከሆነ እናት አሮጊት ናት። እናትን እየሰደብክ ነው። እርጅና ነውር አይደለም። እኔ ደግሞ በእድሜ ጥንቅቅ ያልኩኝ ጽድት ያልኩ ሴት ነኝ። ልጆቼን ኩርት፣ ባሌን ኩርት ማድረግ እና በእያንዳንዷ የእድሜ ዘመኔ ልኬን ማክ ሴት ነኝ እና እንዴት እንደምጠቀሟ ታውቃለሁ ልላችሁ ፈልጌ ነው። በዛው እንደው ልምከራችሁ ወይ ነው። እና አንዳንድ እህቶች አሮጊት ስትባሉ ወይኔ አትበሉ፣ አትደንብሩ። ምንድን ነው ወንኮኝ እንዴ ነው የሚባለው እንዴ? እኔ 80 ሲሙ ላይ ነው እርጅና መጀመረው ሲጀመር። እኔ ሰብልዬ ሲቀጠል ደግሞ ቁንጅናዬን ማክ ሴት ስለሆንኩ ስለ ሴክስ ማውራት ደስ ይለኛል። ሴክስ የእግዚአብሔር ስጦታ ስለሆነ የተከበረ ነገር ስለሆነ ያለ ቅድስና ሲሆን እርግማን ነው። በቅድስና ከባል ጋር ሲሆን ወንደርፉል የሆነ ከምንም በላይ እንጆ የሚደረግበት ነገር ነው። አይ ላቭ ኢት። ሰዎች ቶፒክ ስላወጡልኝ በሰው ቶፒክ የምሄድ አይደለሁም። ይህን አርጌ እናታርጊ ስላሉኝ ሰዎች ፎሎ ማድረግ ሴት አይደለሁም። የማደርገውን ጠንቅቄ ማወቅ ሴት ነኝ። ለምን እንደማደርግ አውቃለሁ። ምን እንደማደርግ አውቃለሁ። ማንም ሊያስቆመኝ አይችልም። እንኳን አይደለም የእናንተ ኮመንት፣ ባለቤቴ አንድ ነገር ተይ ማለት ሲፈልግ እንኳን ለምን የሚለውን ጥያቄ ከመጠየቅ ወደኋላ የማልል ሴት ነኝ። ተይ ሲለኝ ለምን፣ ምን፣ እንዴት አብረን ቁጭ ብለን ዲስከስ አድርገን ካመንኩበት ኦኬ ነው የምለው። ካላመንኩበት ግን እጠይቀዋለሁ። እንዲያስረዳኝ አስረዳዋለሁ። እንዲያምን አሳምነዋለሁ። እንዲጫነኝ ግን አይችልም። ባሌ ነው እንጂ አምላኬ ስላሉ እኔን ተይ ብሎ በአንድ ማስቆም የሚችል ቆመ ማድረግ የሚችል እግዚአብሔር ብቻ ነው። በደቂቃ ውስጥ ስታፕ ካለ ማቆመው ለእግዚአብሔር ብቻ ነው። ገብታችኋል አይደል? እኔ ሚስት ነኝ እንጂ ባሌ አይደለሁም። ለባሌ ቢሆን ባሌ ባሌ ነው እንጂ የፈለገው እንደፈለገ የሚያሽከረክረኝ አይደለም። አይችልም። ባሌ ነው፣ አከብረዋለሁ እንጂ እንዲህ እንደፈለገ ወጪ ግቢ፣ እንጀራ ቢ ዋጪው፣ አላምጪው፣ አሁን አኝኪው፣ በያሁኑ ዋጪው፣ በትፊው ኖ፣ አይችልም፣ አይችልም። ያ ኖ ኖ ኖ፣ አይችልም፣ አይችልም፣ አይችልም። እንዴ የመድኃኒዓለም አባት ያለ ቀይሪ ቶፒክሽን፣ እንትንሽን ጠብቂ፣ እንዲህ ብለሽ አውሪ። ለምን ብዬ ነው በእናንተ ስታይል የማወራው? በእኔ ስታይል ነው እንጂ እኔን እኮ ከነ ራሴ ስታይል እኮ ነው ያመጣ የወደደኝ እኔ ጌታዬ። እና ችን ሰብ ልዬን ነው የምሆነው። እች ራሴን ደግሞ ራሴን በጣም የምወድ ሴት ነኝ። እና ለአንዳንዶቻችሁ ዋጥላችሁ፣ ለአንዳንዶቻችሁ ደግሞ አልዋጥም። ስለዚህ ምንም ቢግ ዲል አይደለም። እሰይ እኔ መድኃኔዓለም
ቺርስ ኮፊ። ውድ ወገኖቼ ተማሩ። የሰው መብት ላይ እንጣጥ ብላችሁ ሰው መብት ላይ ዘው አትበሉ። ይሄንን አርጊው፣ አለባበስሽ እንዲሁን፣ ጸጉርሽ እንዲሁን፣ አፍንጫሽ እንዲሁን ምናምን፣ ጥብቁሽ፣ አንገትሽ ታየ፣ ምንሽ ታየ እንዲሁን። ዛት ዩር ቢዝነስ። ሰው ፔጅ ላይ ሄዳችሁ የምንለጥፊው እንትን ለምንድን ነው? ፋሽን ሾ የለጠፍሽው አንቺ ጴንጤ አይደለሽም ወይ እንዴ? እኔ ጴንጤ የመጀመሪያ ጴንጤ የሚባለውን ሃይማኖት አላውቀውም፣ ግን እኔ ኢየሱስን ተከታይ ነኝ። የማደርገውን ማቅ ሴት ነኝ። ኢየሱስን አላናደው እንጂ ደግሞ እንዴ ምን አይነት ናችሁ እናንተ? እና ነውር አትስሩ ልላችሁ ፈልጌ ነው። የሰው መብቱ ሰዓት ዋካችሁን ኢትዮጵያውያኖች፣ ምንድን ነው ስንዝር ሲሰጣችሁ ምናምን አትሂዱ። ሰው የሆነች ስንዝር መብት ሲሰጣችሁ በራሱ ህይወት ላይ እዛ ድረስ አትሂዱ። አዎ በዚህ ሰዓት ፌስቡክ ላይ ገብተሽ አውሪ፣ በዚህ ሰዓት እንዳትገቢ። ከከሌ ጋር አውሪ፣ ከከሌ ጋር ዋይ፣ ቶፒክሽ ይሄ ነው፣ አወራርሽ እንዲህ ነው፣ እንደዚህ ሳቂ፣ እንደዚህ ፈገግ። እግዚኦ ያለ ክርስቶስ አለ ዋ ስለዚህ መድኃኒዓለም ብቻ ነው በእኔ ላይ የወደደውን ማድረግ የሚችለው። ማንም አይችልም፣ ማንም አይችልም። ባለቤቴም በፍቅር ጥያቄ እንዳልኳችሁ ስቶክ የሚባል ነገር አለ። እግዚአብሔር ይባርከው ባሌን፣ በእውነት ጌታ ኢየሱስ ይባርከው። እንደው ነይ ብሎ እንኳን አያወራም። እንደዚህ አታውሩ ሚስቶቻችሁ። እንደ አንቺ ቁጭ በይ እየበላች ከእጇ ላይ ምግብ አስቁሞ እኮ የሚያወራ እኮ ሰው አለ። ሴትዮዋም ማለት ነው እሱ እየበላ አንተ ግን አንድ እሱ ጎርስ አንድ እያላመጠ እያለ እሷም አንድ አፏ አስከፍተ እኔማ ልዋጥልሽ ብሎኛል ያደረግከው ነገር የሰማሁት ወሬ። ኧረ እባክሽ ቆይ በልቼ ልጨርስ እና እናወራለን። ኖ ኖ ኖ ኖ ኖ እየበል እና ወንዱም ደግሞ አቁሚ አቁሚ ማም ጠይቅሽ ነገር አለ እንዴ? የኔ ባለ እንደሱ አያደርግ አይልም። ኖ ኖ አይባልም፣ እንደሱ አይደረግ። ራስን ኮንትሮል፣ በመጀመሪያ ደረጃ ፊሊንጋችሁን ኮንትሮል፣ ራሳችሁን ኮንትሮል። ጊዜ ጠብቃችሁ ጊዜያችሁን አይታችሁ እንዴት እንደምታወሩ ተጠንቅቀ ነው። ሚስትህን ላናግርሽ እፈልጋለሁ፣ ላናግር እፈልጋለሁ። ታይም አለሽ? ታይም አለ? ጊዜ አለ? ጊዜ አለሽ ብላችሁ እንጂ የኛ የአበሻ ትልቅ ችግር ብድግ ብሎ በጓደኛሽ ህይወት ላይ ጥልቅ ትያለሽ፣ በሰው ትዳር ላይ ጥልቅ ትላላችሁ። ሚስት በባሏ ታይም አጠብቅም፣ ባል ሚስቱ ታይም አይጠብቅም። ብቻ ሆነ ነገር ብቻ ዝርጥጥ ዝርጥጥ። ይሄ በጣም ጥሩ ያልሆነ ባህል ስለሆነ እሱ ይነሳለን። እኔ የአበሻ ግብረ ገብ አለን፣ ግብረ ገብ የሚባል ነገር የተማርነን አደለ አደል? ሰብለ ለምንድነው ፋሽን ሾ አንዲት ሶማሊያ ታቆታላችሁ አለ ኢማንን፣ እሷን ሳይወደስ አለኝና ሼር አረኳት ፔጅ ላይ። እንዴ ክርስቲያኑንሽ ሼር ታደርጊያታለሽ? አይ ላይክ ሄር ብዬ። እንዴ ክርስቲያኑንሽ ጴንጤ አይደለሽ ምን አገባ በእኔ ፔጅ? የኔ ክርስትና እኮ የኔና የአምላኬ ጉዳይ እንጂ የኔና የማጆሪቲውና እኔ ከእናንተ ጋር በግሩፕ ከኢየሱስ ጋር ያለኝ ግንኙነት ነው የሚመስለው። ፈኔዎች ናችሁ አንዳንዶቻችሁ። ክርስትና የአንድ ሰውና የአምላኩ ጉዳይ ነው። ይሄ የህይወት ጉዳይ እንጂ የጴንጤንትን ማሟያ የማን ነው? የኦርቶዶክስ ምናንተ ማሟያ ምናምን ሃይማኖት የዲኖሚኔሽን ማሟያ ታረጉታላችሁ የአንድ ሰው ላይ። ክርስትና የአንድ ሰው የራሱና የአምላኩ የህይወቱ ጉዳይ ነው፣ የግሩፕ ጉዳይ አይደለም። እና ፕሊዝ ጠንቀቅ በሉ። በእኔ ፔጅ ደግሞ ማንም ሰው መድኃኒዓለም ምስክሬ ከኢየሱስ በስተቀር መብት የለው። ባሌ መብት ያለው እንደ ባል ሚስቱን እንደ ሚስት አክብሮ ሲጠይቅ እንጂ እኔን ዘርጥጦ ፔጅሽን ክፈቺ ምናምን ቢል እሱም አይችልም። ያ እንደዛ ነው። ስለዚህ እኔን አትዘርጥጡኝ፣ አሮጊት ነኝ ብል ፈልጌ ነው። አማሮጊት አላውቅም። ጴንጤ ማለት ጴንጤ ምንድን ነው? ጥያቄውን ስላነበኩ ነው። ጴንጤ ማለት መንፈስ ቅዱስ የወረደበት አምሳኛ ቀን ይባላል እና ጴንጤ የሚባል ሃይማኖት የለም።
ክርስቲያን አማኝ የሚባሉ አሉ። ከእነሱ ጋር እኔ አማኝ ነኝ፣ አማኝ ከሆኑ ሰዎች ጋር ከሚያምኑና ከአማኞች ጋር። በተረፈ እኔ አይደለሁም። እኔ አማኞች ክርስቶስን የሚያምኑ የእውነት ከክርስቶስ ጋር የሚሄዱ ኢየሱስን የሚወዱ የሚፈሩ እንደፈለጉ በእግዚአብሔር ቤት ውስጥ የማይፈነጩ ከእነሱ ጋር እህትና ወንድም ነኝ። እና እንደሱ ነው ማለት ነው። ሹገር ማሚ ማለት እኮ የኔ ቆንጆ ቺም ቪዲዮ ስለምቆርጣት ሹገር ማሚ ማለት እኮ አንድ ሴት ሌላ ሰው ሌላ ህፃናት የምትወሽም ማለት ነው። እኔ ጠንበለል የመሰለ ጀግና ባል እያለኝ አንተን ህፃን የምሰበስበት ምን አንሱት ሰውዬው። አረ ጌታ ኢየሱስ ቆያረን እንደ ምን ሆነ የሰውዬው ህፃን እኔ እሰበስባለሁ። እኔ አንበሳ ባል እያለኝ ሹገር ማሚ ማለት ሹገር ዳዲ ማለት እኮ ያለ እድሜ ህፃናትን ልጆች የሚያስቀምጡ ገንዘብ እየሰጡ ቲኬር እያደረጉ የሚያኖሩ ነው። እኔ በእድሜ የሚበልጠኝ እንደገና ጀግና የሆነ ሰውዬን ያለኝ ጠንበለል ብታዩ ግርንግድ እኮ ነው፣ ረጅም እኮ ነው። በስመ አብ ሙሉ ሲያምር ደግሞ እውነቴን ነው። የአሜሪካ ባስኬትቦል ተጫዋቾች ደግሞ የሚጫወት ነበር እና በጣም ይህን ይባላል። በእውነት ጠንበለል ነው። አካናቢኔ ሹገር ማሚ መሆን አልችልም። እንኳን አደለም ባልኖሮኝ ኢየሱስም ስላለኝ ሹገር ማሚ መሆን አልችልም። እኔ ሰው ልዬ ዛሬ ኮመንታችሁን አውርድ ሞት። እኔ ልጅ ላስተምር ነው እንዴ? ምን በወጣኝ በስተርጅ እንኳን በስተርጅና ልጆኝም ታናናሾቼን ወንዶችን የሀይም ብዬ አላውቅም። ጉሩም ሳሙኝ በእውነት ማይ ሎርድ እኮ ቀጠሮ ይቀረኩ የሆነ አረ ሰብልያ ጣያር ታይም ለዛ ነው ጊዜ ስበልኝ ነው ማይዘወኛ እኔ አይቻል አቅም ነበር። ምንድን ነው ቬጋስ ስኖ ወርዶ አያውቅም ነበር። ትላንትና እና ዛሬ ስኖ በስኖ ሆነን ደስ ብሎኛል። እስኖ አላውቅም እኔ ባለፈው ለእንትን እጅ እስኖ ያየሁት። ወይኔ ሞትኩኝ። ስሞትልሽ ባልሽ ፎቶ ለጥፌልሻል። ደግሞ ባል እዚህ ጋር መጥቶ የእናንተን ስድብ የሚጠጣ እና ፎ ከሳ እሰይ እናንተ ግን ከሳችሁ ወይ? ዳይት አድርጉ ብያችሁ አልነበረ? 21 ቀን የተወሰኑ ሰዎች በውስጥ መስመር ልከውልኛል። አንዲት ሴት በተለይ በጣም ደስ የሚል እኔንም ኢንከሬጅ የሚያደርግ አንድ ሴት በተለይ እናት ናት፣ የልጆች እናት ነች። እና ዌቴ ትልቅ ነበርና አሁን ዳይት ማድረግ ከጀመርኩ በኋላ አንቺ በእንትን ባልሽ በአትክልቱ ምናምን በፍሩት እያደረግኩኝ የተወሰነ እንትን ቀንሼ ስትረስ ነበረኝ አለች። እና ስትረስ ሁሉ ተወኝ እና ቴንኪዩ ብላ ጽፋልኝ ነበር። እና በርቱ፣ እኔ እንደዛ እንድታደርጉ ፈልጋለሁ። ዳይት እያደረጋችሁ የምትመገቡትን ነገር እየመረጣችሁ መቀነስ በጣም ለወንድም ለሴትም በጣም አሪፍ ነገር ነው። በጣም አሪፍ ነገር ነው በእውነት። ያ ሀይሚዬ ቴንክ ዩ ጸግሽ ጸጋይ ያስቁኛል እንጂ እነዚህ ህጻናት። ቴንክ ዩ በሀይሉ ሁላችሁንም ቴንክ ዩ። ያ አይ ሎስት ወይ ያ የተወሰነ ከስቻለሁ ያ ሳቁልኝ እንጂ ላስቃችሁ እንጂ እንሳቅ እንጂ ምን በወጣን የምናለቅሰው? ስንት የሚያስለቅሰን ነገር እያለ አንዳንድ ህጻናቶች የሚጽፉትም ነገር ያስቀኛል። አንድ እንትን አየሁና እቺን ነግሬያቸው እወጣለሁ። መችለት ቁጭ ብዬ አንዳንድ ጊዜ ቼክ ታደርጉ የለ የራሳችሁን ነገር እና እንትን ላይ ዩቲዩብ ላይ ፖስት የሆኑ
የራሴን ቪዲዮዎች ማየት ጀመርኩና አንዳንድ ሰው በጣም አሚገርመኛል የራሴን ቪዲዮ ገና በወዲያው ወዲያው ነው ፖስት ከማድረግ በፊት ነው መሰለኝ ወይ ቀድመውን ተሽቀዳድሞ የኔን ቪዲዮ እዚህ ጋር አወራሁትን አሁን ማለት ነው እና ፖስት አድርገውት ማለት ነው እሱን አየሁኝና ኮምፕሌን ማድረግ ያለብኝ አስደረኩኝ ሪሙቭ የሚደረገውን አደርጋለሁ እኔ መብቴ ነው አውቃለሁኝ ከማክበር ጋር ማለት ነው ስንሳሳቅ መቼ ምንም ማናቀን መስላል ህጻናት ነው አለብት ምታደርጉን እና ምን ሆነ ቼክ እያደረኩኝ ቪዲዮቼን ቼክ እያደረኩ ያው ሰማይን እየጻፍኩ አንዳንድ ርዕሶች ስጽፍ አገኘሁኝ እና ሁለት ህጻናት ልጅ ቲኔጀርስ ናቸው አይ ቲንክ ያ ይወርዱብኛል ሴቶች ናቸው ሁለቱ እና ስሜን ጽፈውት እዛ ጋር ምናምን ቁጭ ብለው ይሰድቡኛል እና ያቻሩ ሴትዮ ለምንድን ነው ገብታችሁ የምታዩት ምናምን እያሉ እሱን አየሁት እና ልናደዳስ እኔ አልቆጣም ቶሎ በጣም እንትን ነኝ ምንድን ነው አልቆጣም ቶሎ ስላችሁ ሪዝ በጣም ሪዝነብል ነኝ ለሴት ሞስት ኦፍ ለሴት ነው ማደላው እና ለሴት አግዛለሁ እና በሴቶች ደግሞ ህፃናት ቲኔጀርስ ያንግ የሆኑ ልጆች ሳይሰሙ ያወራሉ ብዬ ነው እኔ አሁን ወንዶች ብዬ የፈለጉትን ቢሉ ኬር የለኝም አይ ዶንት ኬር ሴቶች ግን እኔ እንትን ቢሉ አንደኛ ሳይሰሙ ሲያወሩ ደስ አይለኝም ሴት ጠንካራ ስትሆን ደስ ይለኛል ጀግና ሴት ደስ ትለኛለች እና ወንዶች ደግሞ ጀግና ወንዶች ደግሞ አይናገሩ ሲጀመርም ጥፋት እንኳን ቢኖር ኩል ናቸው ወንዶች እና እንዴ ተሳዳቢ ወንዶች ምናምን ግን ምንም አይመስሉም አንደኛ እኔ ቦታም አልሰጥም እና እነዚህ ቲኔጀርሶቹን አየኋቸው ያው እየሳቀን ስለሆነ ኖርማል ወሬ እያወራን ስለሆነ ነው ማውራላችሁና እያየሁኝ የሚሉትን የተወሰነ ሄድኩና አልቻልኩኝም ቆይ እነሱ ይሄንን አሉ ግን ኮመንታተሮቹ ምን አሉ ብዬ ሳይ ኮመንታተሮቹ ወረዱባቸው ማለት ነው ብዙ አጋዥ ኖረኝ ማለት ነው እና እንዴት ሰብሊ ዘራፍ ሲሉ ለልጆቹ ልጽፍላቸው አልኩኝ ፈለኩኝ አድራሻቸውን አላቅም አውሽ ላስተምራቸው ብቻ ማለት ነው ሳይሰሙ እንደተናገሩ ራሳቸውን ያስታውቃልና እኔ ከሰደቡኝ ልክ እነሱ ላይ ወረደባቸው ነገር ልጆቹ አሳዘኑኝ አንደኛ ላይሸከሙ ይችላሉ ሁላችንም እየተጠራንበት ጸጋ አለን አይደለ ሃንድል እናደርግበት እና ያ ስድብ ልጆቹን አይመንተን አላላ አሳዘኑኝ በጣም እድሜያቸውም ዩ ኖ አንዳንድ ጊዜ ሲያጠፉ ምንም የምትወዱት ሰው ቢነካባችሁ በመከራ አድርጉላችሁ ምክር ምከሯቸውና ምክር ቢሆን አውሽ እንተናቸው ቢኖረኝ የምታቋቸው ጄሪና ማናት ሁለት ልጆች ናቸው ሁለት ሴቶች ጄሪ የሚለውን ስም ያስኩት የጓደኛዬ ስም ስለሆነ ነው ዩቲዩብ ላይ ያሉ አድራሻቸው ካለ ብታገናኙኝ ደስ ይለኛል አይ ትራይ ቱ ባስተምራቸው ማለት ነው ቱ ያንግ በጣም ቲኔጀር ስለሆኑ ማለት ነውና I need them. በቃ ባወራቸው ደስ ይለኛል አገናኙኝ ነው በዛ መልክቱ አገናኙኝ and I love them. አትስደዋቸው እንደዚህ የሚሳሳቱትን ሰዎች መልሱ በማስተማር ቢሆን no no ተሳስተታችኋል ይሄ ቢሆን እንደዚህ ነው ብላችሁ መከሯቸው I love you so much. 95% ሰው እንደሚወደኝ አውቃለሁ የጌታ ጸጋ በስቶልኝ ነው I love you too. ሁላችሁንም ነው የምወዳችሁ ይሄ ደግሞ ቅንነት ነው ምን ያህል ህዝባችን እንደተለወጠ ማየት ይቻላል አይደል እና ወዳችኋለሁ በተለይ ሴቶችን አትንኳቸው ወንድሞቼ እናንተንም በጣም ነው የምወዳችሁ ሴቶችን አትጉዱ ሴቶችም ወንድሞቻችንን አትጉዱ ሁሉ በፍቅርና በማስተዋል ይሁን አይ ላቭ ዩ ቲኔጀርሶችን አስተዋውቁን ላኩልን አድራሻቸውን በትልኩልኝ ፌስቡክ ወይ ሌላ ነገር ትዊተር ላይ ወይ ሌላ ሌላ ማድራሻ ካላችሁ ላኩልኝ ላወራቸው ፈልጋለሁ ኦኬ ካወቅሻቸው ሌኒዬ ፕሊዝ እንትናቸው ላኪልኝ አድራሻ ያ ኢንስታግራም ላይ አድራሻ ካላቸው አላቃቸውም ላኩልኝና አውራቸዋለሁ ጽፍላቸዋለሁ በውስጥና ዲስከስ አረጋቸዋለሁ አንድ ሁለት ቪዲዮአቸው ላይ ገባውኝና ከዛ ያ አንዷ ልጅ በርዝዴ ነውና ገብቼ አውሽ አይ ካን ጊቨር አድቫይስ ፎር ቪዲዮአቸው ምናምን አየውና I want to help them. Help ላረጋቸው ፈልጋለሁ. እንደ አንዲት እህት ማለት ነው እንደ ኢትዮጵያ እንደ ትልቅ እህት ምናልባት እንደ እናትም ሊሆን ይችላል. እና እንደዛ ላለሁኝ ወዳቸዋለሁ ጌታ ኢየሱስ ዘመናችሁን ይባርክ. Love you so much. ወንድሞቼንም
ኢትዮጵያዊ ወንድሞቼን፣ ኢትዮጵያዊ እህቶቼን ሁላችሁን ነው የምወዳችሁ። አገራችንን ኢትዮጵያን እግዚአብሔር ይባርክልን። ተባረኩልኝ። አይ ላቭ ዩ ሶ ማች። ጌታ ኢየሱስ ባላችሁበት በደሙ ይሸፍናችሁ፣ ይጠብቃችሁ። ተጠበቁ። ኢትዮጵያ ምድራችንን የእግዚአብሔር ምሕረት በምድራችን ላይ ይምጣ። ነገስታትን የምድራችንን ነገስታት ዶክተር አብይ በሱ ስር ያሉትን በእያንዳንዱ በኢትዮጵያ ዙሪያ ላይ ነገስታት መሪዎችን እግዚአብሔር አምላክ አይምሯቸውን ይቆጣጠርልን። ምድራችንን ኢትዮጵያ እግዚአብሔር ይባርክ። ህዝቡንም ማስተዋል ይስጠው። መሪዎችንም ፖለቲከኞችንም እግዚአብሔር ማስተዋል ይስጥ። ተባረኩልኝ። አይ ላቭ ዩ ሶ ማች። እንዳልኳችሁ ቀጠሮ ስላለ መውጣት አለብኝ። አይ ላቭ ዩ። ከዚህ በላይ ልቆይ አልችልም። ላቭ ዩ። ዛሬ በብዙ ቶፒክ አልመጣሁኝም። ጀስት ሀይ ልላችሁ ነው። ሻሎም እላለሁ ባይ።